የሞታ አዋጅ ካንተ ተነስቶ እግዚአብሔር ሲያሻግር አያሉና አዲስ አዲስ ተለቦ አንተነ ና ተለብ ለበሩጫ የሃያላኔ ቀስተ ሰባብሮ አለቀነተ ሰልጣናት ሽሮ በግርማው ያለ ሁሉን የረታ ዛሬም ይገዛል የጌቶች ጌታ ኢየሱስ ጌታ ኢየሱስ ኢየሱስ ጌታ ኢየሱስ ኢየሱስ ጀና ኢየሱስ ኢየሱስ ጀና ኢየሱስ ሞቶ የቀረውን አይደለም ማመልከው ከሞት ተነ ኢየሱስ ይሄነው መቃብሩ ስታይ አሁንም ባዶ ነው እኔ የማመልከው ኢየሱስ ይሄነው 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 ማምነው መቃብሩ ስታይ ባዶ ነው ሞቶ የቀረውን አይደለም ማመልከው ከሞት የተነሳው ኢየሱስ እዚህ ነው መቃብሩ ስታይ አሁንም ባዶ ነው እኔ የማመልከው ኢየሱስ ይሄነው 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 የማምነው ሃሌሉያ ሃሌሉያ አሜን ያደረቀም ያደረቀም ዛሬ የህይወት ቁልፍ ሶስት ጉዳይ ነው የምናገረው ያደረቀም በህይወት የምፈልግ ሊያጠፋ ተነሳ በብዙ ኮንዲሽን የሚከስ ቀን ማታ የሚከታተል አንተ ግን ማታቀው ዛሬ አብሮ የሚበላ አንተ ለማስገደል የተነሳ በትብብር ካለው ሰው ውስጥ አንደኛው በዚህ ጉባኤ ውስጥ አለ አንደኛው በዚህ ሰዓት ካፒታል ነው ያለው ካፒታል ነው ያለው አሜን እስቲ አሜን አንደኛው በዚህ ነው ያለው አንደኛው ካፒታል ነው ያለው ትልቁ ታርጌት አንተ ለማጥፋት አንተ ለማስገደል ቀን ማታ የሚከታተል ሰዎችን ጌታ አሳይ ለሚዩን ባታቅም ለሁለት አመት ለሶስት አመት ለአራት አመት ለአምስት አመት ሲከት ይለም ትደክማለህ አይበረክትም ትደክማለህ አይበረክትም ትደክማለህ አይበረክትም ለኪና እግዚአብሔር ካንተ ጋር ይሁን ሰው ኮንግ ሰው ሁን ያለዚያ እግዚአብሔር እንዳደረገህ ሁን ከጌታ አገኛለሁ ብሎ አንድ ወዳጅ ታረቀ የሚባል ሰው ታረቀኝ ጎደኛ ነው እ ጎደኛ ነው በጣም ነው አይደለም በጣም ነው አይደለም የልብ ሰው ነው ልብ አይደለም አዎ የግል የልብ ሰው ነው አብራን ነው እናሳልፈው አንድ ግቢ ነው እንኖረው ሁለተኛ ነገር እሄ የሚወድ ነው ያዝ የሚያስገድል አይደለም እሄ ወዳጅ ነው ማውራው ሁለተኛ ነገር ሁለተኛ ነገር የሞቱ ታርጌትና የሞቱ መነሻ ላንተ ነበር ግን ሞት የለለበት ሞቶ አንተ ተርፋሃል ያው በጌታ ፊት ታርጌቱ ሌላ የሞቱ ታርጌቱ የተዘጋጀው ብር የተከፈለው ያመጡ አንተ ለማስገደል መጥቶ አንተ ሳታክ ጌታ በራሱ መንገድ አንተን ወደ ካፒታል ወስዶ ይሄው በጌታ ፊት ኢየሱስ ጌታ ነው አሜን መሞት የነበረበት የተከፈለ ሰው ለሞት ተብሎ ወጪ የወጣው ሰውዬ አስገዳዮች በማቆም መንገድ አንተ ወደ ካፒታል ምንም የማቆም ምስኪን እንዳለ የሚባል ሰው ፕሮፌሰር ሞቷል አዎ እሱ ሞቷል አዎ አንተ ተርፋሃል አንድ ነበር አንድ ሾፑ አንድ ነበር እሱ ሞቷል እሱ ሄዷል አንተ ተርፋሃል እሄ ሞት ልቁ አላማ ለንገረ አንድ ላንተ ሁለት ለኤደን ነበር ኤደን ኤደን ልጄና እግዚአብሔር እንደነ ያለኝ ጠላቶች ቢተባበሩ ምንም ቢያደርጉ ኤድመን ኤነርጂም አደርጋለሁ አያገኙም አሜን እዚ ያለው ይስማ እሲኔ አልሞትም መልሲ አሜን
እኔ አልሞትም በል እኔ አልሞትም ድግ አልሞትም በል እኔ አልሞትም አልዋሽም ያው በጌታ ፊት ናተን በርክስ አንተ ምንም አይሰማም አይደለም ኦሶ ቆይ እኔ ምን እኔ ቦሎት ጉዳይ ማዝነው አንድ እንዴት እንዳመለጠ ሁለተኛ እሱ ለማስገደል 4800 የሰጠው ሰው እዚህ አለ አሁን ከኛ ጋር አለ አሜን አሜን ልጸልይላችሁ እነሆ ይሰበሰባሉ ነገር ግን ቀኝን ከፋግና ይበተናሉ በልሰ ይበተናሉ ይሰበሰባሉ ነገር ግን ይበተናሉ ልጸልይላችሁ በአስተርጋሪ በአስጨናቂ በሚያስጠላ ከተማ እግዚአብሔር በክብር ያሻግራቸዋል አሜን እረሳቱ አይጫነ ሞታችን አያዩም ጨለማ አይሆን እሴጂን አወዛወዝና እኔ አልሞትም በልሲ ድገም እኔ አልሞትም በልሲ አንደ ድገም እኔ አልሞትም በልሲ አንደ አንደሱ ለግታ ክብር ያመጣል አንደሱ ማስቲ ባይብሉ ስቲ ይካለ የማን ነው የእግዚአብሔር አምላክ እግዚአብሔር የሰራዊት ጌታ እግዚአብሔር ነው ያለ እስከ እድሜ ዘመን እስከ ፍጻሜ ድረስ እኔ ካንተ ጋር ይሆናል ايه حزبولو يسمع كساوزي افريكا كفرونا كيلاي اغزابير ايهننسو تليك نبي ادرغ شوم يالو بلويا ايالاني دست سباورو مانكنته سلطانات شرو بغرماو ياله ሁሉን የረታ ዛሬም ይገዛል የጌቶች ጌታ ኢየሱስ ጌታ ኢየሱስ ጌታ አበሳ ከሞታን አንበሳ ከሞታል ሞቶ የቀረውን አይደለም አመልከው ከሞት የተነሳው ኢየሱስ እዝ ነው መቃብሩ ስታይ አሁን ባዶ ነው እኔ የማመልከው ኢየሱስ የነው ሃሌሉያ እንዴ ሊሆን ነው ነጮችንም ጥቁሮችንም በነጮችም በጥቁሮችም በአባሻን ጭምር የምሰራ ኪቡ መንፈስ የሚበቀለው 11 ሰዎች ከሳውዝ አፍሪካ ይነሳሉ ለኝ አሜን አንሶ ዘሎ ይበቀላል ይበሳንደ ዲጎ መሳንደ ይበቀላል ይበሳንደ ጌታ ይባርካችሁ እኔ እና ምን ነው በቁጣ የምንነሱ በፍጹም የማይያዙ ረጅም ጉዞ የሚሄዱ ቀን ማታ የማይሉ የማይሸነገሉ ብርቱ ሰዎችን እኔ አስነሳለሁ ብሎ ጌታ አሜን ኢየሱስ ጌታ ነው እዚህ ቀኝን ከፋርግና ይበቀላል በሳንደክ
ዲገ ማንደሲ ይበከረበሳ እንደ በፊታቹ ያቆመ ጌታ ነው ማለት ነው። የሰማው ደ ይሄ ነው ከከተማ ላይ ሞትና የሞት መንፈስ የሚበከሩ ብርቱ ሰዎች የምስራች ሳውዝ አፍሪካ በአፍሪካ ባለም ደረጃ የሰላም ከተማ ልትባል ነው። አሜን። መልካም ከተማ ልትባል ነው። አሜን። የምስራች ወንጌል ልትሰበክ ነው። አሜን። ሃሌሉያ። እስቲ ከኛ ፈርግና ይበቀላለሁ። ከጌታ ሰምቻለሁ። ወንዶች ይነሳሉ፣ ሴቶች ይነሳሉ፣ የሩቁ ይነሳል፣ የቅርቡ ይነሳል። ግን እንዲህ ይሆናል፣ በርካታ ሰዎች ከዚሁ ከተማ በክብር ይነሳሉ። ያለ ቦታ ያለ ጸጋ በማይሆን ቦታ ላይ ያላችሁ ሰዎች ስሙኝ፣ ከዚህ በኋላ ወደ ዋና ቦታ ትመለሳለህ። እዛ ቦታ አትቀመጥም። እዛ ቦታ አትቀመጥም። እዛ ቦታ አትቀመጥም። የምስራች በአሮጌ ቦታ ላይ አንተም አትገኝ፣ ሰዎችም አያገኙ። እዚያ እንደ አልገኝ መስአነ አልገኝ። ሃሌሉያ። ለአንዳኑ የቦታ ለውጥ ያድራሻ ለውጥ የጸጋ ለውጥ ይሄ ሰው እሱ ነው ወይ እሱ አይደለም እስከሚባል ድረስ ንካርግና አታቀኝ በለውሲ። ከዚህ በኋላ አታቀኝ፣ ከዚህ በኋላ አታቀኝ። ሃሌሉያ። እስቲ አሜን። እኔ በጣም የገረመኝ ልንገራችሁ። አሁን ያው ስሙኝ እስቲ። ቀድም ያልኩ ፌክ ይሄ ነው። ቀድም ያልኩ ፌክ ይሄ ነው። ከተፈለገ አንድ ሆኖ ሀዲያስ ያቀኝ እኔም ሀዲያ ነኝ። ከፈለከ አወራ ነው እንግዲህ ሀካ ግን በውስጥ ለማስገደል ብር ያዋጣ ነው። ለማስገደል ብር ያዋጣ። እኛ አንድ ቸርች ነን። እኛ አንድ አገር ሰዎች ነን። አሁን ዛሬ ጌታ ያለው ይሄ ነው። ድራማ ይቅርብ፣ ፌክ ይቅርብ። ያለዚያ እኔ ራሴ አይገልጣለሁ። እኔ አልዋሽም። አስመሳዮችን፣ ነፍስ አስገዳዮችን፣ ነፍስ ገዳዮችን አብሮ ያለ የሚጎዳን አንተ ዝም ብትልም በዚህ ባዱ ዘመን እንዲህ ይሆናል። ፈጣኑ ኢባብ ለዋታን። አሜን። ጠማማ ኢባብ ለዋታን። ያንን አስቸጋሪውን በጠንካራ በከባድ በብርቱ ቅጣት እግዚአብሔር ይቀጣል። አብሮ ያለ የሚጎዳ የጭቃ ኢሾክ እግዚአብሔር በዚህ አመት ያዋርዷል። እዚህ ቀኝ ከፈግና በጌታ በኢየሱስ ስም ልሲ አስመሳዮችን፣ ሸንጋዮችን፣ አስገዳዮችን መጥፎ ነገር ይመሰሉትን ሁሉ በኢየሱስ ስም ይቃወማል። በዛነ ሃሌሉያ። ስማኝ፣ የዚህ ሀገር ሰዎች አይመሰክሩም፣ አይናገሩም። ተፈውሽ ያለው አይልም፣ ተፈውሽ ያለው አይልም እንጂ ሆኖልኛል አይልም እንጂ ልጅ ወልጅ ያለው አይልም እንጂ በጋድ አይናገርም እንጂ የከተማ ሰው ባይቀበል እንኳን ያንተን ጸጋ ከተማ ላይ ያለው መናፍስትና እግዚአብሔር አውቋል። እስኪ ከዚህ በኋላ በዚህ ከዚህ በኋላ ና እዚህ ቆምልኝ። እስኪ እኔ በዚህ እኔ እናንም ግልም ከል አንተ እዚህ ካለው ሰው ሁሉ አንተ ከሁሉም በላይ የሆነ ቀጨው ነገር ነህ። እኔ ግልብ ሳይክ ደፋር፣ ጨካኝ፣ ብርቱ፣ ወሰኝ እግዚአብሔር የምታምን ጌታን ብለህ የወጣ ረጅም ቅዴ ያለ ረጅም ጉዞ መሄድ የምትፈልግ ማስመሰል ማትወድ ማመቻቸት ማትወድ የፈለገ ይምጣ እንጂ ጌታን ይዘህ አማኝ ሆነህ የምትነሳ እንትና ከእንትና ጋር ብትተባበር እግዚአብሔር ይዘህ እኔ አሸናፊ ነኝ የምትል መልካም ብርቱ ጠንካራ ለቁጥር ብዙ ሰው ያለ የልብ የሆነ ሰው የሌለ እግዚአብሔር ብቻ ያለ የመኖሩ ትርጉም ለሚገባው ሰው ይገባል። ለምን እንደምትወል ሰው ልጅ ከማይገባ ድረስ በዘር የማትሰማማ በአሳብ ማትገናኝ ለየት ያለ እቅድ ያለ ረጅም ጉዞ መሄድ የምትፈልግ ሰው ነኝ። አሌ ጌታ። እስላሞችንም አሌ ጌታ። እነዚያንም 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 በሰዎችን ህይወትን ጥለው ሁሉ እየመጣው ጌታ ፈልግ። አንተ ጌታን ፈልገ ነው። እስኪ እኔ በርሲ እኔ ጌታን ፈልገ የመጣው እንጂ ጌታን ፈልገ የመጣው እንጂ ዘሮችን ፈልገ አልመጣውም። yes ዘሮችን ፈልገ አልመጣውም። በርሲ ዘሬ ዘሬ ፈልገ አልመጣው። አንተ ስመኝ። እስኪ እንደ ዛሬ በርሲ ዛሬ ቤት ባይኖረኝም
ነገ ቤተ መንግስት የኔ ነው በል። ብጸልይላችሁ ማን ነው ከጌታ ጋር ሆኜ እኔም አሸናፊ ነኝ ብሎ ካለ እጅ ያሰኛል። ከጌታ ጋር ሆኜ እኔም አሸናፊ ነኝ። ከአሸናፊዎች ይበልጣለሁ። ከነእንትና ይበልጣለሁ። ከነእንትና ይበልጣለሁ። እጅ ከፈርሰለ ልጸልይላችሁ። በዚህ በአዲሱ ዓመት እንዲህ ይሆናል። እርግጠኛ ሆኜ ነው የምናገረው። እነእንትና በፈረሳቸው እነእንትና በሰረገላቸው ይመካለሁ። እኔ ግን በእግዚአብሔር ይመካለሁ። እስቀኝ ከፈርግና እነእንትና በእንትናቸው ይመካለሁ። እነእንትና በእንትና ይመካለሁ። እኔ ግን በእግዚአብሔር ይመካለሁ። በዚህ በአዲሱ ዓመት እግዚአብሔር ይዞ የተነሳ ሰው ሁሉ ያሸንፋል። ቀኝ ከፈርግና አሸናፊ ነኝ። ሁለተኛ ነገር የፈውስ ቅባት አሜን። እዚህም ብለስ እሱን አንደ እይ ባይኒ አያ ዝም ብለ እያ አያ አው በላ አሃ እያ አያት አ አይቻል አይቻል ማሃጋዲካስ አዮ አዮ ፕሬስ ጋድ አሃ አሁን ከተንጂ ነው የምትራም እንዴ አይተ አንተ ሌባ ሌባው ምንም ቆንጆ ቢሆን አሜን ሰማ አይደለ ምንም ወፍራም ቢሆን ምንም ረጅም ቢሆን ምንም ማን ቢኖርም እንደዚህ አይተ ብቻ ማለት ነው ሊሳን ሳይናገር ጸጉሩን ሳይያሳስ ሳይለብስ እንደዚህ አይተ ብቻ ሌባ ሌባ ወንበዴ ወንበዴ ነቢ ነቢ ክፉን ክፉ ምትልበት አይን ሰነችላለሁ አሜን አይገባ ወደ ሰገባው ህዝቡን ያሸበረ እስቲ የቱ ነው የማይወድቅ ይመስላል ከተገጥሮ አንዲት ቃል ይበቃል ያሳየኛል ጥሎ ያሳየኛል ሞቶ የቀረውን አይደለም አመልከው ከሞት የተነሳው ኢየሱስስ ነው መቃብሩ ስታይ አሁንም ባዶ ነው እኔ የማመልከው ኢየሱስዬ ነው የነው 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 የማምነው ሃሌሉያ አመናትሉ አሜን አመናትሉ አሜን ዛሬ በዚህ ቦታ ነው ማገለግለው ነገም ከነገ ወዲያ ግን ዛሬ የማወራው አንድ ነገር አለ እዚህ ከተማ መጣው አልመጣው ሁለተኛ ድጋሜ አገኘው አላገኘው አገኘው ሳላገኘው ላመነም ይሁን ላላመነ ይሁን በዛሬ ቀን የትም ቦታ ሆኖ የሚሰማ ሰው ለአንዳንዱ በአይን ለአንዳንዱ በጆሮ ለአንዳንዱ በሁሉ ሆኖ አንዳንዱ ነገ አይደለም ከዛሬ ማታ ጀምሮ እኛኮ ድሮ የምናቀው 5 ሴንስ ኦርጋን አይደለም አይደለም እናቀው ዛሬ ተጨምሮልሃል አሜን ከላይ ከጸጉሩ ጀምሮ እስከ እግሩ ድረስ አሜን ለአንዳንዱ እግሩ እጅ ይፈወሳል አሜን ልብስ ጨርቅ ይፈወሳል አሜን ጥላቱ ሁሉ ይፈወሳል የምስራች ከዛሬ ማታ ጀምሮ ጻጋቹ ይፈወሳል ስጋቹ ይፈወሳል መንፈሳቹ ይፈወሳል አላማቹ ይፈወሳል እስቲ አንተ ነገር አይበላሽ ዘርጋጅ ወደፊት አንደ ስማኝ በኢትዮጵያ በአፍሪካ ባለም ደረጃ ብዙ ነብይ እንዳለ ይታወቃል በህይወቴ አንድ ቀን እንደ ነብይ ዛሬ ስማኝ እንደ ነብይ ስማኝ በኮሚቴ በሽማግሌ ሳይሆን እግዚአብሔር መርጧል አሜን ሁለተኛ ነገር ጎበዝ ብርቱ ጨካኝ ነው የምትሆነው ዛሬ የሚከተል ዛሬ የሚያይ ህዝብ ሁሉ አንድ ሰቀል ጥላ ይችላል እግዚአብሔር ህዝብ አዘጋጅቶልሃል አሜን yes yes ቀጥሎ ሲንግል ባንተ ምክንያት የከተማ ይባረካል አሜን አራተኛ በቁጣ የተዘጋጁ yes 13 ሰዎች አያለ በዚህ ቦታ ላይ እንኳን ለሶስት ሰዎች ነገራለሁ ባይልም አይቼ ስማቸውን ጽፌ ባይልም አይቼ ይሄንን ሰዎችን ጻፈው ብያለሁ የእግዚአብሔር ደም ምስክር አሁን ደስ ይመኝ ዝም ብሎ አውራስ ተናዶ አያለሁ yes እነሱ ባንቴጅ ነጣ ይወጣሉ my god finally እሺ ይፈልጓል ግን አያገኝም yes it's true እግዚአብሔር ካንተ ጋር ይሆናል አሜን
Praise God. بتفلك زمر سبك انا تاوتا تنبتناجر جن بجبابت بتو بجبابت كاتما ياغنيو سو كله صليك سو كله انت صليه يونه غدي سايون لذا سو ايكرم يس استرون انو جل ميكاري ميكاري يس አንድ ቀን ኖርክ 10 አመት ኖርክ 100 አመት ኖርክ ያመት ጉዳይ አገባኝ እህ ያው ለንገሪ እህ ማታ ታካሶ ፖፋራሴ yes yes ለብዙ ዘመናት ኦርገ አሜን አሜን አንደል ጸልይላችሁ አዎ ታመልጣለህ አሜን ታመልጫለሽ አሜን ታመልጣለህ አሜን ስለዚህ አሁን መልካም የሆነ ጉንተ አድርገ ዘንድ ልጆይ ቃል ይገባል አልጥልህም አልተሁም አትሞ እሺ አልሞትም ማለት ነው አልሞትም ድገምስቲ አልሞትም ድገምስቲ አልሞትም አሜን አሁን ምን አለ አንተ ከብታው ምን አለ ዘመድ አለ እዛ አዎ ከዛ ነው የማጣው ለዚህ ፕሮግራም ብዬ ኑሩም እዛ ነው አይደለም ልጅ ቆይ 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 እስቲ አሜን በእጅ አንድ ብር ይሁን 10 ብር ይኖራ በእጅ ብር ይኖራ ብር ካለስተንስ ይሁን ብር ዛሬ ማታ ጀምሮ የበረከታችሁን ጥናት እግዚአብሔር ያስተነግራል አሜን ድካማችሁ ከንቱ አይሆንም አሜን ለአንዳንድ ሰዎች ያልሰራችሁ ያልደከማችሁ እግዚአብሔር ያዘጋጀልን አሜን ትልቅ የሆነ ምርኮ አሜን እቶ እሶ ከዳ መጣ እንዴት አገኘ እስከምትባል ድረስ አሜን ለአንዳንዱ ሚራክል መኔ አሜን እ ወሪ ያለቀ ነው ይሄግ ወርስ ከሚያልከ ድረስ ለሁላቹ አንዴ ስም ለቀይርል ቀኝ ከፋርግ አሁን እ ከጥሎ እስከ ቀጣይ ይሄኛው 30 እስከሚሆን ድረስ እኔ በራሴ ስምህን ስምሽን ታምራት ብያለሁ አሜን ኑሮ የታምራት ይሆናል አሜን ምትሻገረው በታምራት አሜን ምታገኛው በታምራት አሜን ምትፈወሰው በታምራት አሜን ታምራት አሜን አይዞበል እግዚአብሔር ካንተ ጋር ጭጋር ነው አትፍራ እግዚአብሔር በዚህ ማታ ጣልቃ ገብቷል ጣልቃ ገብቷል ጣልቃ ገብቷል ጣልቃ ገብቷል ለቤትሽ ያውላ አንድ ዲሃ አትሆን አሜን ታሪካችሁ ይቀየራል አሜን ምርኮ ይመለሳል አሜን ደስታችሁ ሙሉ ይሆናል አሜን ሞትና ሀዘን አያገኛችሁ አሜን ቤታችሁ ጉዝ ረጅም እድሜ ይላችሁ ረጅም እድሜ ረጅም ሲክት ሁሌ ውግ ያለ ከዛሬ ጀምሮ በሰውቻችሁ ሁሉ ንጻው ወጥቷል አሜን እርግጠኛ ሆኜ ነው የምናገረው ደስታችሁ ብዙ ሆኗል አሜን ታሪክ ተቀየረ አሜን ያው ይሳካል አሜን አንተ ለማስገደል ብር የሰጠው ሰው እዚህ ጋር አለ እና አንተ ቆም እስቲ እስቲ አንድ እግዚአብሔር ያያል በሉ ድገሙ አንድ እግዚአብሔር ይፈርታል በሉ እስቲ እግዚአብሔር ይፈርታል አንተ እንጸልይ? አዎ። እህ በየቦታ ጌታ አያቀም ብሎ ዝም ብሎ ክፋት የሚያስቡ ሰዎችን ጌታ እንዲፈርድ እንጸልይ? አዎ። እጅን ከፋርክ። እንጸልይ? አዎ። ወዳጅ የመሰለ ዘመድ የመሰለ ጴንጤ የመሰለ ጓደኛ የመሰለ የተኛው ሟርት የተኛው ደጋሚ የተኛው ይመታ? አዎ። በኢየሱስም ከዚህ በኋላ ይሄ ምድር ያን ሰው አይሸከመ። አሜን። በኢየሱስም አይሸከመ። እስያነ በጌታ በኢየሱስ ስም ለሳንደ በጌታ በኢየሱስ አሜን አሜን
ይሆንልሻል። አሜን። እስቲ አሹብልሰንዴ ተባረኩ ይብሉሰንዴ።